ኪንግ ኮንግ ስማ ምንም ማረጋ አይቻለም ከፈጥበለው ተነሳ ያንን አንበሳ ከፈጥበለው ዋው በጣም ደስ የሚል ሙዚቃ ነው በቶ አንድን ከፈጥበለው ትስከን በቶ አንድን ሆያ ሆዬ ሆዬ ለጌታ ጌታ ለጌታ ጌታ ደምበለል ሉካ ሲመጣ ወዴ ልቀለል ኪንግ ኮንግ ስማ ምንም ማረጋ አይቻለም በመጀመሪያ ወደ 822 ኤ ትልካላችሁ ከዛ የመረጣችሁትን ዘፈን ኮዱን ወደ 822 ትልካላችሁ በቀላሉ ሲአርቢቲ ውስጥ ጋባችሁ ማለት ነው ሙዚቃውን ከፈለጋችሁ ሳባስ ኢትዮጵያ ላይ ታገኙታላችሁ ሳባስ ኢትዮጵያ ወይስ ምየስ ምሞስ ምኪንግስተን ባ ያራዳ ጮሌ